የዓለም ምግብ ፕሮግራም ወደ መቀሌ እያጓጓዘ ባለው የምግብ ድጋፍ ከግማሽ ሚሊዮን በላይ የሚኒ ዜጎችን ተደራሽ እንደሚያደርግ አስታውቋል በሚመጡት ሁለት ሳምንታት ውስጥ በመቀለ ከተማ የሚገኙ 535 ሰዎች የምግብ ድጋፍ እንዲያገኙ የሰራ መሆኑን ያስታወቀው የድርጅቱ የኢትዮጵያ ቢሮ እስካሁን 178 ዜጎችን የድጋፍ ተጠቃሚ ማድረግ መቻሉንም አስታውቋል ይህ የምግብ ድጋፍ በተመሳሳይ በአማራ በአፋር እንዲሁም ደግሞ በሶማሌ ክልል እየተደረገ መሆኑንም የዓለም ምግብ ፕሮግራም የኢትዮጵያ ቢሮ በይፋዊ የማህበራዊ ትስር ገጹ ላይ አስታውቋል የጉምሩክ ኮሚሽን በመጀመሪያው ሩብ ዓመት ከ27 ቢሊዮን ብር በላይ የሚገመቱ የኮንትሮባንድ ዕቃዎችን በቁጥጥር ስር አውያለሁ ብለዋል ኮሚሽኑ ይህንን ያለው በ2015 የሩብ ዓመት የሰራቸውን ስራዎች አስመልክቶ ከገቢዎች ሚኒስቴር ከፊት ሚኒስቴር ና ከፌዴራል ፖሊስ ከፍተኛ አመራሮች ጋር ውይይት ባካሄደበት ወቅት ሲሆን ባለፉት ሶስት ወራት ኮንትሮባንድ ና ንግድን በመከላከል ና በመቆጣጠር የተሰሩት ስራዎች ውጤታማ ናቸው ብለዋል እንደ ኮሚሽኑ ሪፖርት ከሆነ 2 ቢሊዮን ብር የገቢና ከ656 ሚሊዮን ብር በላይ የውጭ የውጭ ኮንትሮባንድ እቃዎች በቁጥጥር ስር ውለዋል የተባለ ሲሆን በቁጥጥር ስር ከዋሉት ውስጥ የአደንዛዥጦች ተሽከርካሪዎች ኤሌክትሮኒክስ እንዲሁም ደግሞ የግብርና ምርቶች ና ህገወጥ ገንዘቦች እንደሚገኙበት ከኮሚሽኑ ያገኘ ነው መረጃ ያሳያል የአሊባባ ቢዝነስ ግሩፕ ዌል ክላውድ የኢኮሜርስ አገልግሎትን በኢትዮጵያ ለማስጀመር ስምምነት መፈረሙ ተነግሯል የኢትዮጵያ አርቲፊሻል ኢንቴልጀንስ ኢንስቲትዩት የአሊባባ ቢዝነስ ግሩፕ ና ካህሊ የስትራቴጂክ አማካሪ አገልግሎት ኃላፊነት የተወሰነ የግል ድርጅት በጋራ መስራት የሚያስችላቸውን የሶስትዮሽ መግባቢያ ስምምነት የተፈራረሙ ሲሆን ስምምነቱ የኢትዮጵያን የዲጂታል ኢኮኖሚ እውን ለማድረግ የሚደረገውን ጥረት ያግዛል ተብሏል ስምምነቱ ግዙፉን የቻይና ዓለም አቀፍ የኦንላይን ኢኮሜርስ መገበያያ ስርዓት በኢትዮጵያ ለማስጀመር እንደሚያስችል የተጠቆመ ሲሆን የኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲትዩት ለዌል ክላውድ አሊባባ ቢዝነስ ግሩፕ የስራ ምህዳርን ምቹ ለማድረግ የሚያስችል የመረጃ ማዕከል ወይም ደግሞ ዳታ ሴንተር እንደሚያቀርብ ተመልክቷል ሌላኛው ከህል የስትራቴጂክ አማካሪ አገልግሎት ደግሞ የዌል ክላውድ ስራዎችን በኢትዮጵያ ለመተግበር የክፍያ መንገዶችን ለማመቻቸት የሶስትዮች ስምምነቱን ለማስተዋወቅ እንደሚሰራ የተጠቀሰ ሲሆን የባንክ ስርዓቱን ለማዘመን የሚያግዙ የፋይናንስ ዘርፍና የክፍያ መዋለ ፈሰስ ለማድረግ የሚያስችል ስራ ከባንኮች ጋር ድርድር ማድረጉንም ይዚያል

የኢትዮጵያ አየር መንገድ የ2022 ምርጥ የአፍሪካ አየር መንገድ ሽልማትን ማግኘቱ ተሰምቷል አየር መንገዱ ይህንን ሽልማት ከቢዝነስ ትራቨለር ሪደርስ አዋርድ ሲያገኝ ይህ ለተከታታይ ሶስተኛ ዓመት መሆኑን በይፋዊ የማኅበራዊ ገጹ ባሰፈረው መልእክት የጠቆመ ሲሆን በመስከረም ወር 2015 በለንደን ስካይ ትራክስ 222 የዓለም ምርጥ አየር መንገዶች ሽልማት ላይ ለተከታታይ አምስተኛ ጊዜ ምርጥ የአፍሪካ አየር መንገድ በመባል መሸለሙም ይታወሳል የኢትዮጵያ አየር መንገድ በዚሁ የስካይ ትራክስ ምርጥ ያለማችን 100 አየር መንገዶች ዝርዝር ውስጥም 26ኛ ደረጃ ላይ መቀመጡም ይታወቃል